يتاجي كقدم جمرو يو بقى مالك انا نجي للف بلاچو مالف ما تتشلوت اامرواچون كله ميس ميس نجر علنا ثلاث سوتش ثلاث سوتش علاچو زي غباي مكاك ثلاث سوتش زاري اغزابير قال تناغري تدارين يا مچرش ارغوالو بلاچو ثلاث سوتش علاچو بتدارچ يا مچرش بقى اغزابير زاري مچرش اندينغري نو مفلكو انا بلزا يا مچرش راسي يا مچرش ارغوالو بيتون بلاچو يا اغزابير دمت فلغاچو متاچو ثلاث سوتش علاچو زي غباي مكاك اجاچو لي قومي ثلاث سوتش قوم انت تدار لما افرس باك لما افرس ما يالقواچو او كقدم جمرو مالك كنا يزمرت ياله ولول ايه دم تسمات يا مچرجا اغزابير قلتنو غير بقى ني مچرش ارغي بيتونا فرارشه يراسين رمجان موستو بلو يمتا ثلاث سوال ني ولتاچو انت من ذا بلا ني متا وللج ني يالك نا ولت ولت انت اتشينا لجيش بقى انتم بقالك بقى زاري اغزابير يونه نغر كالتناغره نغ سنيو بيتون لتافرس او بقى زاري اغزابير يونه نغر كالتناغرش نغ سينيما دون بودشال درجوس كالوناچكم يبالو هينو بقى بالش بيتنا يلا زاري سيامطتونيال اسو راسو يتال አይቀ አጭርት አይገባም በፍጹም ቸርች አይገባም ግን አድርሶሽ ሄደ አድርሶኝ ነው የሚወጣ አድርሶሽ ቸርች ራሱ በሩ ላይም አይቆምም አሳልፎኝ ነው የሚያወርደኝ ግን ባለሽ ነው አዎ እግዚአብሔር በሚገርም ስለዚህ አሁን ዛሬ እግዚአብሔር ካልተናገረ ሶስት ሰው ነው ጌታ ያለኝ ምንድነው ስንል ከደሳለኝው ትል በግሬን እዚህ ድረስ መጣሁ እግዚአብሔር ዛሬ ካልተናገረ ነገ በቀኝ እኔ ልብሴን አጣጥቤያለሁ ልብስ አጣጥበሻ? አዎ ነው ጥየንም ሄዶ ቤት ለመሄድ አዎ አጣጨበጨቡ ለእግዚአብሔር እው እግዚአብሔር እኮ ሁላ ልጆች አሉክ ባለቤት ቤት ናት አዎ ስለዚህ ዛሬ እግዚአብሔር ካልተናገረ ነገር ምጃልተውስ አዎ ልትበትነው አዎ ሁላ ልጆች አሉሽ አሉኝ ዛሬ እግዚአብሔር ካልተናገረ ልትበትኝ ለበተናው ዛሬ ልጆቹ የራሳቸውን እኔም የራሴን ስጠኝ ልጆቹ አልታዘዛሉኝ የራሳቸውን ጎዳና ያዙ እኔ እትም ልቀር ነው ጌታ ቢዩ ስለዚህ አሁን ከባለቤትሽ ጋር ሳይሆን ከልጆቹሽ ጋር ነው ችግርሽ ባለቤት የለም መልክቱ የወንዱና የነኛ የሁለቱ አጨብጭባጭ አለና የለም ነብዩ ዘመንክ ይባረክ እንደ አይነት አጋዥ መቼም አሁን እዩ አውቀን እሷን ማጣራው ስለዚህ ملكتو انت اللي تافرسي ولا لجوج اه عند لج بقى السو ادرسوش نيهدو ما تسوينو اللي مهدو وليه وليه السلام عليكم اه سلازي اون بيت نو سو ما تاستي ازيو ازيو بماكينا ادرسوني انسالفوني نو مياوردني ازيو كذا بروجرام سيرشي دمو يزو شيدا اه سو سو نو يالو جيتا اجبتواچو لجيتا كبر اسد بتبتنيو ها بقى زاري اندزيا اني مولات لجوج ولا لجوج ገና በማገለግለው ባይሃው እግዚአብሔር ፊት ነው የቆምኩት አደከመኝ ነው ያልሽው የሚበላ የሚጠጣ ምንም የጎደለ ነገር ቤት ውስጥ ሁነት በኢየሱስ ስም ሁነት ነው ሁነት ሁነት ሁሉ ሙሉ ነው አሁን ትልቁ ነገር ያንቺ በሱ ህይወት ላይ እያየሽ ያለሽው ነገር ነው አደከመኝ ያልሽው ስለዚህ እግዚአብሔር አንተ እሱን ማትቀይር ከሆነ እሱ ማይለወጥ ከሆነ ከሱ ጋር አብሮ መኖር ከሱ ጋር አብሮ ምን ይጠቅመኛል ስለዚህ ትልቁ ሪዝኗ የሱ ያለ መለወጥ የሱ ያለ መቀየር የሱ ትክክለኛ ሰው አለመሆን ወይም እሱ አለመትፈልገው ነገር ምላሽ አለመስጠት ነው እንጂ ቤት ውስጥ ምንም ችግር የለባቸው የተትረፈረፈ ነገር ውስጥ እየኖሩ እንደሆነ ጌታ ለኔ ያወራኛል ስለዚህ አሁን አንቺ ትልቁ ነገርሽ ለምን አይቀበለኝም ስድብ ባለቤት እንዳትሸጥ እንዳትለወጥ አርጋ ትክክል
ስብእናን የሚነካ ወነት ነው ሞራል ስሜትን የሚጎዳ yes አይደለም ሴት ልጅ ልትናገር ወንድ ልጅ ሲናገር የሚያሳፍር ንግግሮች ወነት ነው ስለዚህ ይሄ ስድብ ከመስማ ቤቱን አፍርሼ ብለያት ይሻላል ብለ ወነት ነው ወነት ነው የባለቤቱ አለመቀየር ስድብ አደከማት እግዚአብሔር እንደዚህ ይያለኝ ነው ከብዙ ሞት ያመለሽ ሴት ነሽ በጣም በጣም አሁን እንኳን ምትኖሪ ውድሜ ተቀጥሎልሽ ትክክል ነው ወነት ነው እኔ ግን ያው ተመሰክራላችሁ አራው ተመሰክረን ተመሰክረን ምንም ቆ ቤትሽ ውስጥ አልጉኝ ማውደት ነው ሁሉ እንተዋወቃል እንተዋወቅ ስለዚህ አሁን ትልቁ ነገር አንቺና ባለቤትሽ ጋር ያለው ግንኙነት ብቻ እሱ እንዲቀየር እሱ ሰላም እንዲሆን አዎ እሱ ደሞ ይጃል ሰጥማ ይሰጥማል በጣም ወይኔ ጌታ ወይ አንዳንድ ጊዜ ስሙኝ ቅዱሳን ስሙኝ ለኔ ጌታ ሲያወራኝ ትዳር ማለት በጣም ረጅም ዘመን በትዳር የቆያችሁ ሰዎች አላችሁ እግዚአብሔር ስለናንተ ይባረክ አሜን ወነት የልጅ ልጅ ያያችሁ የድሜ ባለ ጠጋ የሆናችሁ ሰዎች እዚህ ቤት አላችሁ ግን ይሁን እግዚአብሔር አንተን በማን በኩል በየት በኩል እንደሚሰራክ አታውቅ ግን ምትሰራበትን ሰው ቤቱ ኩስ ያስቀምጣል እሷን ገድዬ እኔ ማይሆን ነገር ውስጥ ከመገባ አይኔን ይዤ በጠፋ ይሻለኛል ያልከው yes በሁለት በኩል ማረፊያ ያጣክሰው እንደሆንክ አያለሁ እውነት ነው የመጀመሪያው ነገር በቤትህና በባለቤትህ ዙሪያ ባለው ነገር ረፍት የለህም ትክክል ሲቀጥል በስራው ዓለም ላይም ረፍት የለህም ትክክል ያንተ የሆነ ነገር በሙሉ በሁለት አቅጣጫ ውጥረት ውስጥ ነው ያለው እውነት ነው የቀባኝ የማገለግለው ያው እግዚአብሔር መስከረ ይሄ ትዳር መቼም ቢሆን አይፈርስም አሜን ምን ነው በደንብ አሜን በተሎ ባለቤቱ ላይ ያለ የስድብ ደም በጌታ በኢየሱስ አም በጌታ በጣም አንተ እንዴ ትላታለህ? እላታለሁ። የሚቀጥለው ሳምንት እዚህ ቤት ይዛት ትመጣለህ። መልካም አሜን። አጠገቧ ላይ ያሉ ወራኞች ተመተው ይሆነ። አሜን። ብዙ ግሩፖች አሉ። በጣም አጀጅበ ነገር የተናደደበት ቦታ በጣም ብዙ ያው ለቤታችሁ የማይጠቅሙ ወራኞች እንጸልይ የማይሉ ወራኞች እናንተ እዩ በጌታ አይተው ሲሉ በጌታ ይጃችኋል አንድ ጓደኞቻችሁ ባሎቻችሁ ሊያሙ ሲፈልጉ እነዚያ ሰዎች ለእናንተ የማይመቹ እንደሆኑ አውቃችሁ ከዚያ ግሩፕ መውጣት አለባችሁ ዘር ነው የሚዘሩት ስለዚህ ባለቤት ላይ ዘር የሚዘሩ ሰዎች አሉ በትክክል በጣም ብዙ በትክክል ከዛ እዛ የተዘራውን ዘር አምጥታ ነው አንተ ላይ የምታደርገው እውነት ነው እግዚአብሔር እንደዚህ አለ ያንን ግሩፕ ዛሬ በትኛዋል አሜን የዛሬ ሳምንት እዚህ ቤት ትመጣለች አሜን አጨብጭበለገ እዚህ ትመጣለች አሜን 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 ኢላዮ ላይ የተነገረ ያለ መርከም ይመታ አሜን እግዚአብሔር እንደዚህ ያለኝ አይፈርስም አሜን ራርቼላ አሜን ከብዙ ሞት ያመለጥክ ሰው yes በትክክል አሁን እንኳን ያለ እግዚአብሔር ተስፋ የሌለ ሰው yes እውነት ነው እግዚአብሔር እንደዚህ ያወራኝ ነው በዚህ ተክለ ሰውነት ላይ ለብዙ ዘመናት መኖርህን የማይወድ ይሄን ተክለ ሰውነት ድንገት ሊገድል አሁን አንተ ያለ እግዚአብሔር ተስፋ የለ እውነት ነው እሱ ብቻ ነው ተስፋ ማንንም ሰው የማያቀው ግን እግዚአብሔርን እባክህ እድል ስጠኝ yes ነጻውጣኝ yes ይያል ከእግዚአብሔር ጋር የምትሟገትበት ከጤንነት ጋር ተያዘ ከባድ ጥያቄ ያለክ እውነት ነው እግዚአብሔር እንደዚህ ያለኝ ተነቀለ አሜን አጨብጭባችሁ ለጌታ ክብር ስጡ እስቲ የዛሬ ሳምንት እውድለት ይዟት ይመጣል አሜን ጌታ ኢየሱስ መስከረ አሜን ቤት መቼም ቢሆን አይፈርስ አሜን ባለቤት መቼም ቢሆን ጴንጤ ይሆናል አሁን ጴንጤ እንዲሆን አትፈልግ ነበር ሰዎች አሰናክተው እውነት ነው አሁን እሷ ትልቁ ሙግቷ አብሯት ቸርች እንዲመጣ ደስ ይላል ጌታ አብሯት እንዲያመልክ ምናምን ባለቤቷ ደግሞ ያሰናከለው ሰው ነው እውነት ነው ያው እሱ ያለበት ነው ህይወት በእናገር አልፈልክም እውነት ነው ለኔ ደግሞ ጌታ ምን ይያለኝ ነው ታገኝ አሁን እሱ እዚህ ካንቺ ጋር መጥቶ ነጥ እንዲያገለግል እንዲዘምር አብሮ እዚህ እንዴ ነው ማለት ነው አዎ ጌታ መስከረ እኮ ነው ለምን እንደሆነ ታውቃለህ በጣም ብዙ የሚያሰናክሉ በዙሪያው ያሉ በጣም ብዙ ሰዎች አሉ። እውነት ነው። ማታ እንኳን ያወራውን ቀን እንዲያበላሽ ያደርጎታል። እውነት ነው። ካንቺ ጋር አውርቶ የተስማማው ነገር ሁሉ አይቀጥልም። አይቀጥልም። ያው ስሙ እንግዲህ ግን ቀኛችን ከፍ አርኩ። እሱን የሚቀበል ግሩፕ ይመታ። አሜን። እሱን ያሰናከለ ቤቱን ለማበላሸት በቤቱ ላይ ፍቺ እንዲሆን ይሄንን ያደረገ ህብረት የተመታ ይሆን። እግዚአብሔር ግን እንደዚህ አለኝ አስገዛልሻለሁ አሜን
ትልቁ ነገር ደግሞ አሁን ሁለተኛው እንዲያስገዛልሽ ለሁለት ነው ሁለት ነው ብቻ ይመጣ ጌታ ከዚያ ግሩፕ ካልወጣ በስተቀር ከዚያ ግሩፕ የማይወጣበት ደግሞ ኪዳን ተገባብተዋል ተባባድ ግሩፖች ውስጥ ነው ያለው እውነት ነው ተባባድ ማለት ይሆናል አይደል ሁሉ መሆን እንችላለን በሚሉ ግሩፕ ውስጥ ነው ባለቤትሽ ታሰረው ስለዚህ አባቶች አምላክ እግዚአብሔር እንደዚህ ያለ ነው ግሩፑ ይበተናል አሜን ቤትሽ ማፍረስ እድል ፈንታ ለሰይጣን እንዳሰጭ ጴንጤ ማቼ ማውን ባንሽ ነው ስሚኝ ጌታ ያወራይ ስለሆነ ጥጥ ብለ ይጸልይ ካንቺ ጋር በሰላም ያወራው ነው ነገር ያወራልኩ በሰላም ያወራል ትግሬ ነበርን ያ ያወራው ነገር ግን በማግስቱ ነው የሚያበላሽ አዎ ጌታ እንደዚህ ያለ አትቅደሚ ግሩፑ ይበተናል አሜን የቤትሽ ታሪክ ይቀየራል አሜን አጨብጭባችሁ ለጌታ ተመስገን ይሄ ሳይስ ያገኛት ሞገስ በላዋ ላይ ይውደቅ አሜን የትኛውን ቤት ረፊና ተቀመጭ እግዚአብሔር መስከረ እሺ ደከመኝ ያውነት ደከመኝ አትጎትቺው ደከመኝ ለመጎተት ባሰብሽ ቁጥር ኃይል ያጣሽ ነው ትመጪ ታዩ ለእግዚአብሔር ታዩ አለበትሽ ያ ግሩፕ ሲበተን እሱ ከታሰረበት ይፈታ አሜን አጨብጭባችሁ ለጌታ ክብር ስጡ አሜን እሊ አትያያጂ ታዩ ጌታ እንዳትሞክ አሁን አርፈሽ ለእግዚአብሔር ፍት ግሩፑን ይበተነዋል እግዚአብሔር ባንቺ ቤት ውስጥ አልቃ ይገባ አሜን እዚህ ሲያገኛት አቅም ጉልበት የሚሆን የእግዚአብሔር ኃይል ወደ ህይወቱ አይምጣ አሜን ቤቷን የሚፈልግ እንዳትሞክሪ ወንጥኒ ብዙ ያመመኝ ነው እንዳትሞክሪ ህመም ሁሉ እየመጣብኝ ነው ስናደድ ስትሬስ አለብኝ እግሮችን ላይ እዚህ ሲያገኛት የመቻል መንፈስ ላይ ያለ ይውደቅ አሜን አንድ ነገር ላይ አንድ ሷናት ይመጣል አሜን ባሎን ይሻላል እንደ እግዚአብሔር ፈቃድ ጌታ ሆይ ባልሽ ጴንጤ በጨማ እንዳታስ ጌታ እኔ እግዚአብሔር ተሰናክሏል ማለት በምን እንደተሰናከለ ታቃላች በጴንጤዎችም ተሰናክሏል እውነት ነው እውነት ነው እሱ ነው እሱ ነው ዝም ብለ አሁን ለምሳሌ ማለት እኔም ነብዩ ማገልጋዮች ነኝ አይደል ኢየሱስ እኮ ጳውሎስ እንደዚህ አለ ጀማሪውንና ፈጻሚውን ተመልክታችሁ በፊታችሁ ያለውን ሩጫ በምን ሩጡ ማንን ይሁን የተባላችሁት እ ክርስቶስን እኔ እኮ ስጋ ለባሽ ነኝ ነብዩ ስጋ ለባሽ ባሏ ዳግም ወደ እግዚአብሔር ቤት እንዳይመጣ ይሄ በተለይ ጌታን የሚያክሰው ህብረት መካከል እንዳይቀላቀል ወስኖ ጀርባ እንዲሰጥ ከሆነበት አሁን እግዚአብሔር አይመጣም ብሎ ያወራ ካለበት ልቁ ምክንያት ምን እንደሆነ ታገላችሁ ጥክስ የሚያቁ ሰዎች አገልጋይ ነኝ ባዮች ዝም በይ እግዚአብሔር መስክር ሚኒስትሪ ያናቸው አገልጋዮች አሰናከሉት በቃ በቃ አሰናከሉት ባገልጋይ ነው ከጌታ ቤት ባገልጋይ ነው ለዛውም ነብይ ነብይ ባሆ አጨብጭባ ለጌታ ክብር ስጣቱ አያየው ነው አኔ ስለዚህ ይሄ ሰው ማጋ ይመለስ ትንቢት አንጂው የሚያሰናክል ከሆነ ማጋ አይመጣም መጽሐፍ በሚገልጡ በሚተነብዩ መልእክት አለ በሚሉ ሰዎች ነው ይሄ የሷ ባል ከቸርች ይወጣው እግዚአብሔር መስክሬ አሁን እሷ ራሱ አፍ የላትም አፍራ ነው ቤት ውስጥ ቁጭ ያለችው ምን ብላት እናገር ና እሺ ጌታ ጋር እንዳት ገብቶ ነው ይወጣው መጽሐፍ የሚገልጥ ሰው እግዚአብሔር እንደዚህ ይላል የሚል ሰው ነው አሰናክሎት ባገልጋይ ነው ተሰናክለው ባሏ ስለዚህ አይደለም ቸርች በራፍ ሊቆ ቸርች አምጥቶ ማድረሱ ራሱ ይጨበጨበለት ነው በእውነት እግዚአብሔር ይባርከው በእውነት እኮ ነው ምንግራችሁ ጌታ እንዴ ነው ሚለው ቤቱስ ልቤን እግዚአብሔር ካወቀ እውነት ነው ምንም አልፈልግም ነው አው አልሄድም ነው ሚለው ያስሙ እንግዲህ ነብይ ሚኒስትሪ ባለው ሰው አገልጋይ በሆነ ሰው የተደረገበትን ነገር እዚህ ጉባኤ መካከል አልናገርም ዳግም የእግዚአብሔርን ቤት ዞር ብሎ እንዳያይ ነው ባሏ የተሰናከለው በሚጠጣ ሰው ተሰናክሎ ቢሆን ኖሮ በጨለማው ዓለም በተያዘ ሰው ተሰናክሎ ቢሆን ኖሮ ብታወራ እሷ ቆም ወሬ ለማውራት ራስ ቆንጂ ምንም ንግግርም የለሽም እውነት ነው ጌታ ግን እንደዚህ አለኝ ቤትሽ አይፈርስም ኢየሱስ አሜን አሜን ባልሽ ና አትበዩ እግዚአብሔር መስክር ነው መነግራችሁ ያባቶች አምላክ እግዚአብሔር ግን እንደዚህ አለኝ አቅም ሆንሻል አሜን አሜን ዘንድሮ እግዚአብሔር ይሁን ዘንድሮ በተለይ በኢየሱስ ክርስቶስ ትላንት ከትላንትና በስቲያ ለመንፈሳዊ አቀማቹ ምክንያት የሆነ ሊያሽመደምዳቹ ከምትወዱት እግዚአብሔር ፊት እንድትኮበልሉ ያደረገው ሁሉ ይመጣ አሜን
ግዴላችሁ ማመያ ባሉ ይበጋታ መታ በኢየሱስ ደግዮናችሁ ሰዎች ለእግዚአብሔር በመስጠት የምትታወቁ በመጸለይ የምትታወቁ ቸርች በመምጣት ወንበር በማጽዳት ከዛ በመስጠት በመጸለይ የምትታወቁ ሰዎች ከእግዚአብሔር ቤት ደከመኝ በቃ እንትና እንደዚህ ሆነ እንትና እንደዚህ ይያላችሁ የራቃችሁ ሰዎች ምክንያት የሆነባችሁን ታሪክ እግዚአብሔር ያንሳላችሁ አሜን አሁንም ባልሽኮ ልበን ጌታ ያቋል እነት ነው ሂጂ አንቺ እዛ እንደዛ ነው ሚለኝ እኔ መቼም ቢሆናል አንም አልሄድም ነው ሚለው ምን ልማር አይመጣ ምን ልማር ምን ልማር ነው ሚሄድም የደረሰብኝ ይበቃል ነው ሚለው ይሄ የሱን አለመምጣት ግን ምክንያት አርገሽ ተዳርሽ እንዳታወርሽ ገና ካንቺ ጉልበት የሚወጡ ሃያላና አሜን እነሱ ያገለግሉ ያገለግሉ እነሱ ጌታ ተናግሮኛል አጨብጭቡ ለጌታ ክብር ስጡ ገና ጌታ ሆይ ማስቻለ መቻልን አሜን ማድረግ ታውቃለህ አሜን አጠማጣችበት ህመም በሆነባት ቁስል በሆነባት ሰላም ባጣችበት በዚህ ጉዳይ ላይ ተዳሯ ላይ ፈርስ ጉልበቶና እንደ ብልህ ሴት ቤቷን የምትሰራበት መንፈስ ይሰጣት አሜን ጥቂት ታገሽ እግዚአብሔር ጌታ አሁን ትልቁ ነገር አንቺ ስሙሉ ወደ ቸርች ማይምጣ ግን ሁሉ ነገር ቢተው ያ ነው ይሰለጨኝ ትንሽ ታገሽ ተመሰክሪያለሽ አሁን እንኳን ከሱ ጋር ያሉ 7 ሰዎች አሉ ሰባት ሰዎች ሁነኛ ይሁን ደሙ ዝግሩ ተራ መጣጣ አይደለም ይጣጣ በጣም ውድ መጣጣ እቺ ጉድ መጣጣ ደሙ የሆነ የሚገቡበት ቦታ አለ እነዚህ ትልልቅ ሰዎች የሚገቡበት አዎ ንገረኝ መጣለው ስል ቦታው ነው እንኳን አይናገኝ ምስቲል ማታ በዚህ ሁኔታ አረጅም ታይም ስንጨቃጨቅ ነው ስሙ ጌታ ትልልቅ ወቃ ከጓደኞቼ ጋር ነኝ አለኝ 7 ሰዎች አሉ እነዚህ 7 በኢየሱስ ክርስቶስ በዚህ ትዳር ላይ ምንም አይነት ተጽዕኖ እንዳያመጡ ይሄ ግሩፕ ይበታል አሜን ይሄንን ግሩፕ ዛሬ በኢየሱስ ስም አቋረጥኩኝ አሜን አምሽቶ ከዚህ ሰዓት በኋላ እንዳይገባ ኢየሱስ አዘግዩን መንፈስ በኢየሱስ ስም መጥቻ አሜን ሲጠጣ ጤና ይንሳው አሜን ኢየሱስ አባት ይችላል እዚህ ሰዓት በኋላ ወደ መጠጥ ሲሄድ ያው ዘና ኮራ ብሎ የሚመጣው ሰውዬ ህመም ይስማው አሜን ሰው ካላመመው አይተውም አይደል ሰፋ አርጉጆቻችሁ አሁን አንቺ ትልቁም ጸሎትሽ እሱን እንዲተው ነው እሱና እሱ ከፋ አርጉጆቻችሁ እውነት ነኝ ቀብታይን ከሆነ ይሄ ቤት እንዳይፈርስ ከሷ ጉልበት የሚወጡ ሃያላን ነው ፈልገ ከሆነ በባለቤቷ አንደበት ላይ መጠጥ ገና ሲገባ ሙሉ ተክለሰቡነቱ ይያዝ በመጠጣትና ባለመጠጣት መካከል ያለው ልዩነት ለይቶ የሚያውቅበት ከመጠጣ አደባባይ ምልቅበት መንፈስ በኢየሱስ ስም ይሰጣ አሜን ራራለትና እድል ስጣ አሜን ፈቃደ ቢሆን በትራራለት እግዚአብሔር ሆይ አንተን እንዴት ተመጣል አትባለ አንተ ለሚመለሱ ህዝብ እንደገና እድል መስጠት ታውቃለህ ፈቃደ ቢሆን ዛሬ ማታ ከዛሬ ማታ በኋላ ባሉ ቀናቶች ባለቤቱ መጣ እንድትመሰክር ወደ መጠጥ ቦታ ሲደርስ ጤና አይሰማው አሜን አሜን ሄላዩ ላይ ተፈጸመ አሜን አሜን ኢየሱስ ራፊ ምንም ማፍረስ የለም አሁን ይሄ ዘይት አፉ ላይ ነው ማደርጎ አፉ ላይ ሳደርግ በዚህ ደቂቃ ሚያቀል ሚሳደብ መንፈስ ከባለቤቱ አንደበት ላይ ይሰበራል አሜን ስለዚህ አንተ አረለም ወንድ ልጅ ሊሰድብ ሴት ልጅ ማይሰድበውን ስድብ ወንድ ልጅ ማይሰድበውን ስድብ ነው ባለቤት የምትሰድበው yes ትከከል አንዳንድ ጊዜ እንደው አንቺ ቆይ ጌታ አንታቂያለሽ አታቂም ነው የምትላት አዎ ይሄ መንፈስ ከቤት ወጣ አሜን የሰይሽ ያገኛት አሁን በባለቤቱ ላይ ነው ማደርገው በእምነት አሁን እሷ ባለችበት ቦታ ዛሬ ማታ እንኳን እስከሚቀጥለው ሳምንት ድረስ ይሄ ለስድብ የሚከፈት አንደበቷ ለማሞገስ ይከፈት አሜን በኢየሱስ ክርስቶስም ተናገርኩ ነፃ መውጣት ላንተና ለቤትህ ይሁን ቤቱ አይፈርስም አጨብጭባችሁ ለጌታ አክብር ወንድ ልጅ አለሽ ወንድ ልጅ ሴቶች ናቸው ያሉት ሶስት ሴት አንድ ወንድ ነበር ሁለት አንድ ሴትና አንድ ወንድ ሞተውብኛል ባለቤት ሴት ነው ያለው እዚሁ ነው ያለው አዲስ አበባ ስቴር ማናት እኔ ምን እንደማይታቀያለሽ አንቺ አሁን ለትዳሩ አይደል የመጣሽ ነው እኔ ግን ለብዙ ዘመናት አብሮሽ የቆየ መርገም ሲሰበራል አሜን ይሰበር እውነት ነው እንዴ 20ዎቹ አመት በላይ የቆየ አዎ ከ20ዎቹ አመት በላይ የቆየ 25 27 አመት ትክክል አዎ የቆየ መርገም አያለ አለ
እግዚአብሔር የሚያወራሽ ሌላ ነው የሆነብሻለው ሌላ ነው በጣም እንዴ እግዚአብሔር ያወራሽ ነገር በብዙ ትጋት ስትጠብቂው ሌላ ነገር ነው የሆነ ያለው እንወጥከ እውነት ነው ስለዚህ አልገናኝ ብሎሻል አዎ በጣም ተለያየብኝ ነገሮች ሁሉ በእነዚህ በሁለት ሰዎች ለቤትሽ እየተሰራ ያለ ስራ በሙሉ ዛሬ ፈረሰ አሜን የ27 አመት መርገም ከዚህ ሰዓት ጀምሮ ካንቺ ጋር እንዳይቀጥል እግዚአብሔር ዛሬ አፍርሶታል አሜን ቀኛችሁ ከፈርኩና ነጻ ወተሻል በሏት አሜን ጨምሩላት በጌታ አሜን አብዙላት በጌታ አሜን 27 አመት አሁን አንቺ ራስ በስጋት ውስጥ ነው ያለሽ በጣም ጌታ እንደዚህ ያለኝ ነው አሜን ሞት አይሆንም አሜን አራሜ ተለምለም አራው የሰይስ ተለምለም ተባዲ ሆነ መልከም አው ያ ቆይ አጣኒ ሰው ሲያይኝ ጣፍ ከፋር ጉጆቻቹ ታውቀበታለህ የእስራኤል አምላክ ታሪክ መቀየር አስቸጋሪውን ምንጭ ማድረግ ታውቃለህ እውነት አንተ ተናግረኝ ከሆነ ለምላሜ ወደ ዘመኗ ይገባ ታሪክ መቀየር ወደ ቤቷ ይገባ አሜን ቤቷንና ዘመኗን በመርገም አስሮ የያዘ ዛሬ ተመታ ይሆን አሜን መፈታት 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 ይሁንላት ጂሰስ ኔም አንዱ ለ3 4 5 6 7 ነጻ ወጣሻ አጀብጀባችሁ ለጌታ ክብር አረ ይከተላል የኔ ነገርማ ይከተላል አይ የኔ ጎዳ እንዲወጣ እንዲወጣ